በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብፁዕ አባታችን ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ያሩስ የሀገረ ስብከት ሊቀ ጳጳስና የሰበካ ጉባኤ ማደረጃ መምሪያ የበላይ ኃላፊ ብፁዕ አባታችን ብፁዕ አቡነ መልከጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን ብፁዕ አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ወንድሞቻችን አብይ ኮሚቴ ሆናችሁ ተሰየማችሁ እንዲሁም ደግሞ በኢትዮጵያና ከኢትዮጵያ ውጭ የምትኖሩ ወገኖቻችን ኢትዮጵያውያን ሁላችሁ ዛሬ በዚህ ዕለት በዚህ ሰዓት የሚሰጠው መልእክት ወይም መግለጫ ወቅታዊ ችግርን በተመለከተ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህዝቡም ማንኛውም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተከታይም ሆነ ኢትዮጵያውያን በዚህ ባሁን ወቅት የተፈጠረውን በትግራይ ክልልና በቤልሻንጉል ጉምዝ ክልል ለተፈጠረው ችግር በመተከል በትግራይ ለሚኖረው ህዝብ እርዳታ ቤተክርስቲያኗ ማድረግ ስላለባት ከዚህም በፊት እንደምታውቁትላችሁም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሽምግልናም ሰዎችን በማቀራረብ የተቸገሩትን በመርዳት ለተቸገሩት በመድረስ በተለያየ ችግር የኢትዮጵያ አንድነቷንና ሰላሟን ጠብቃ እንድትኖር ከፍተኛ አስተዋጽኦ ስታደርግ የቆየች ቤተክርስቲያን እንደሆነች ለሁሉም ግልጽ ነው። ዛሬ ግን በዋናነት ደግሞ በዚህ ወቅት የተጎዱ ወገኖቻችንን እንዴት እንድረስላቸው እንዴት መድረስ አለብን ችግራቸውን የተራቡትን ረሃባቸውን እንዴት እናስወግድ ያዘኑትን ሀዘናቸውን እንዴት እንጋራቸው እና በዚህ ያሉትን ለመርዳት ምን ማድረግ አለብን ብላ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቋሚ ሲኖዶስ አማካኝነት ጥር 25 ቀን 2013 ዓመተ ምህረት ስብሰባ ከተደረገ በኋላ እንዲሁ በዚህ በሁለቱ በትግራይና በቤልሻንጉል ክልል የተፈጠረውን ወቅታዊ ችግር አስመልክቶ ጥልቅ ውይይት አድርጓል ቋሚ ሲኖዶስ። ቋሚ ሲኖዶስ ውይይት ካደረገ በኋላ ይህንን ቤተክርስቲያኗ እንደሁል ጊዜው እንደማንኛውም ጊዜ እንደተለመደው እንደምታደርገው ሁሉ ኮሚቴ ማቋቋምና እርዳታ መርዳት እንዳለባት ኮሚቴ በጠቅላይ ቤተ ክህነት በኩል እንዲቋቋም ቋሚ ሲኖዶስ ወስኗል። ይሄንን ቋሚ ሲኖዶስ የወሰነው ውሳኔ ደግሞ ጠቅላይ ቤተ ክህነት እኒህ አብይ ኮሚቴ አድርጎ አቋቁሟል። ይህ አብይ ኮሚቴ ደግሞ ሊሰራበት የሚችለውን መስመር በተለይም ደግሞ ይሄ ኮሚቴ ለዚህ ኮሚቴ ለገንዘብ ማሰባሰብ የኢትዮጵያ ንግድ ባንክ አካውንት ከፍቷል። ማዕከላዊ አሰራር እንዲኖር ይህንን በቋሚ በጠቅላይ ቤተ ክህነት በኩል ተደርጓል። ለዚህም ሁሉም በአንድ አካውንት የመንግስት አካላት የመንግስት ተቋማትም የግል ተቋማትም ቢሆኑ መርዳት የሚፈልጉ ወገኖቻችን ሁሉ በአሁኑ ሰዓት ወገኖቻችን ብዙ እርዳታ ስለሚያስፈልጋቸው ሁሉም ከተባበረ ነው መርዳት የሚችለውና ይህንን እርዳታ ለነሱ ለማድረስ እያንዳንዳችን መርዳት ስላለብን የሚችል በገንዘቡ የማይችል በጉልበቱ በጸሎቱ መርዳት አለበት። ይህንም ቤተክርስቲያን ታምናለች። ለዚህም አብይ ኮሚቴ ተቋቁሟል። ይህ አብይ ኮሚቴ እንዲሰራ በጠቅላይ ቤተ ክህነት በኩል ተሰይሟል፣ ተቋቁሟል። ቤተክርስቲያኑ አሁን በአሁኑ ሰዓት ለዚህ ችግር ይህን ችግር አስመልክቶ ሊንቀሳቀስ የሚችል ይሄ በጠቅላይ ቤተ ክህነት በኩል የተቋቋመ ኮሚቴ ብቻ ነው በአሁኑ ሰዓት ይህንን እርዳታውን አስመልክቶ መስራት የሚችለው። ስለዚህ አሁን ሁላችንም በሀገር ውጭ የምትኖሩ ኢትዮጵያውያን፣ በሀገር ውስጥ የምትኖሩ ኢትዮጵያውያን፣ ባለ ሀብቶች፣ እንደዚሁም በማህበር የተደራጃችሁ ሁላችሁም ይህንን አስመልክታችሁ ወገኖቻችንን እንድንረዳ
በማይከላዊ አሰራሩ በተከፈተው ባንክ አካውንት የባንክ አካውንቱ በዌብሳይትም በተለያየ መንገድም በተለያየ ሚዲያም ስለሚነገር እዚህም ላይ ደግሞ መንገር ስለሚያስፈልግ 1-0-0-0-3-7-7-12-7-7-93 ደግሞ አለው 1-0-0-0-3-7-7-1-2-7-7-93 ይሄ ቤተ ክርስቲያኗ የከፈተችው ለዚህ ውርዳታ ሊውል የሚችል ማንኛውም ተቋም በዚህ ያስገባ ማይከላዊ አሰራሩን ጠብቆ ወገኖቻችን ችግር እንድንቀርፍ እንድንደርስላቸው በዚህ አካውንት ማንኛውም በውጭም ያለ በውስጥም ያለ ማስገባት እንደሚችል መግለጽ እንወዳለን። ስለዚህ በአጠቃላይ ሁላችሁም በሀገር ውስጥም ከሀገር ውጭም ያላችሁ ይህንን እርዳታ እንድታደርጉ በቤተ ክርስቲያን ስም በእግዚአብሔር ስም እንጠይቃችኋለን። ለወገኖቻችን 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው እንደሚባለው ሁላችንም የተቻለንን ካደረግን የወገኖቻችን ችግር መቅረፍ ስለምንችል ወገኖቻችንን መድረስ ስለምንችል ቤተ ክርስቲያንም ደግሞ ሁልጊዜ እንደምትረዳው ሁልጊዜ እንደምትሰራው እንድትሰራ የእናንተም መተባበር ስለሚያስፈልግ ይህንን እንድታደርጉ እንድትረዱ በእግዚአብሔር ስም እንጠይቃችኋለን። እግዚአብሔር ኢትዮጵያን ይባርክ። በሀገር ውስጥም በሀገር ውጭም ያላችሁ ኢትዮጵያውያን እግዚአብሔር ከእናንተ ጋር ይሁን። ስብሐት ለእግዚአብሔር ለዛብ ጻሐን እስከዛቲ ሰዓት ብዙ አቡነ ያሬድ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተክህነት ዋና ስራ አስኪያጅ ያሩሲ ሀገረ ስብከት ሊቀ ጳጳስና የሰበካ ጉባኤ ማደራጃ የበላይ ኃላፊ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ የሲዳማ አማሮ ቡርጂ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ የኒውዮርክ እና አካባቢዋ ሊቀ ጳጳስ በዚህ ያላችሁ ለዚሁ ጊዜያዊ ጉዳይ ኮሚቴ ሆናችሁ የተቋቋማችሁ ወንድሞቻችን ጥር 25 ቀን የቋሚ ሲኖዶስ ለአዲስ አበባ ሀገረ ስብከት አንድ መልእክት አስተላልፏል። መልእክቱም በሀገራችን በኢትዮጵያ በአሁኑ ሰዓት በተለይ በትግራይና በቤኒሻንጉል ጉምዝ ሁለቱ ክልሎች ወቅታዊ ችግር ስላለ በወቅታዊ ችግር ብዙ ሰው ሰራሽም አደጋዎች ስላሉ በዚህ የተፈናቀሉ የተጎዱ የተቸገሩ ወገኖቻችንን ፈጥነን እንድንደርስላቸው ማሳሰቢያ ቀርቧል። ለዚህም የአዲስ አበባ ሀገረ ስብከት ምንጊዜም ከሌሎቹ አህጉረ ስብከት ለማንኛውም ጥሪ ቀዳሚ ነውና ባለው አቅምም ጭምር ነው። ስለዚህ ችግሩን ለመፍታት አዲስ አበባ ሀገረ ስብከት የበኩሉን አስተዋጽኦ እንዲያደርግ ቋሚ ሲኖዶሱ በጠቅላይ ቤተ ክህነት በኩል ተጠንቶ የቀረበልን ነገር አለ። ይህንንም ተገንዝበን የአዲስ አበባ ሀገረ ስብከት የአስተዳደር ጉባኤ ስብሰባ አድርጎ በጉዳዩ ላይ ውይይት አድርጎ የጉዳዩ አሳሳቢ፣ አንገብጋቢ፣ ፈጣኝ ምላሽ የሚያስፈልገው ስለሆነ ምንም እንኳ የአዲስ አበባ ሀገረ ስብከት በአሁኑ ሰዓት ለእንደዚሁ አይነት የተቀደሰ አገልግሎት የልማት ስራ የጀመረ ቢሆንም ከዚህ የበለጠ ግን አንገብጋቢ ጉዳይ ስለሌለ በጉባኤው የሚያስፈልገውን ነገር ለወገን ደራሽ ወገን ነውና ለዚህ የተቀደሰ ተግባር በትግራይ እና በቤኒሻንጉል ጉምዝ
በወቅታዊ ችግር ለተፈናቀሉ ችግሩ ለደረሰባቸው ችግሩ ሰለባ ለሆኑ ላዘኑት ለተጎዱት ማጽናኛ መርጃ የሚሆን 15 ሚሊዮን ብር የአዲስ አበባ ሀገረ ስብከት በቋሚ ሲኖዶስ በኩል ለተጠየቀው ጥያቄ ፈጣን ምላሽ ሰጥቷል። ይህም ገንዘብ በዚህ ለዚሁ ጉዳይ በማዕከላዊነት የተቋቋመው በኢትዮጵያ ንግድ ባንክ በኩል ገቢ የሚደረግ ይሆናል። ስለዚህ የአዲስ አበባ ሀገረ ስብከት እንደሚያደርገው ሌሎቹ ማህጉረ ስብከት የበኩላቸውን ድርሻቸውን ቢወጡ በአሁኑ ሰዓት የተጎዱ የተቸገሩ ያዘኑ ወገኖቻችንን ፈጥነን ልንደርስላቸው ይገባል። በሀገር ውስጥ ከኛ የበለጠ ቀራቢ ከቤተ ክርስቲያኗ የበለጠ አጽናኝ አዛኝ ስለሌለ ቤተ ክርስቲያኗ በአሁኑ ሰዓት ሁልጊዜ ምላሽ የምትሰጥናት እንኳን ለራሷ ልጆች ለሌሎችም በምትችለው ሁሉ ትረዳለችና የአዲስ አበባ ሀገረ ስብከት ይህን በመገንዘብ 15 ሚሊዮን በማዕከላዊነት በተከፈተው የኢትዮጵያ ንግድ ባንክ በኩል ገቢ ያደርጋል። እግዚአብሔር አምላካችን ሀገራችንን ይጠብቅ፣ ያዘኑትን ያጽናናልን፣ ክፉውን ነገር ያርቅልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የአርሲ ሀገረ ስብከት እንዲሁም የሰበካ ጉባኤ የበላይ ሊቀ ጳጳስ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና እንዲሁም የአርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሌሎችም እዚህ የተገኛችሁ የኮሚቴ አባላት እና አገልጋዮች፣ ከሁሉ በፊት በዚህ እንድገኝ እግዚአብሔር ስለረዳኝ እግዚአብሔርን አመሰግናለሁ። ምክንያቱም ይሄ ትልቅ ነገር ነው። በመቀጠልም ይሄ ትልቅ የሆነ ሰው ሰራሽ በሌሎቹ ሀገሮችም ያው ችግር አለ። እኔ ከአውስትራሊያ ነው በቀደም የመጣሁት። በአውስትራሊያ አንድ ጊዜ በውሃ ሙላት፣ ሌላ ጊዜ በእሳት፣ አንድ ጊዜ በመሬት መንቀጥቀጥ፣ በተፈጥሮ ብዙ ችግር አለባቸው። እኛ ደግሞ እንዳለመታደሉ ነው የሰው ሰራሽ ነው በብዛት በ90% የሰው ሰራሽ ችግር ነው። እና እኔ የምጠቁመው ምንድን ችግር ሳይኖር ችግር ፈጥረን የምንቸገር ሰዎች ነን። እና ይህ አሳዛኙ ክፍል ነው። ከዚህ የተነሳ እኔ ትናንት ወዲያ ሰኞ ወደ መቀሌ ሄጄ ነበረ እና እዚያ አይቻለሁ፣ ሰምቻለሁ። ብዙ ልብ የሚሰብሩ ነገሮች አሉ። በብዛት አጠቃላይ በትግራይ ያለው ሕዝብ አሁን ሁሉም ማለት ይቻላል ተረጅ ነው። ሶስት አራት ምክንያቶች አቅርበዋል። የመጀመሪያው አጠቃላይ የመንግስትም የግልም የትምህርት ቤትም ሰራተኞች በሙሉ ስራ ፈቶች ናቸው። የእነሱ ቤተሰቦች ከነ ቤተሰቦቻቸው ሲደረግ በሙሉ ማለት ይቻላል። ገንዘብ ያለው ባንክ ገና ስላልተከፈተ ገንዘቡን አውጥቶ መስራት አይችልም። ስለዚህ ተቸጋሪ ነው። የተፈናቀሉ ከ500 ሺህ በላይ ናቸው ብለዋል። ይህ ሁሉ ተቸጋሪ ነው እና ይሄ ከፍተኛ የህዝብን ርብርብ የሚጠይቅ ነገር ነው። ሁለተኛው ደግሞ በዚህ በመተከል በቤንሻንጉል ያለው ያው እኛ አላየንም። እግዚአብሔር ቢረዳን ወደ ነበይ ሰሞን ወደዚያ እንሄዳለን፣ እናየዋለን። ይህንን መሰረት አድርገን እኔ ካለሁበት ሀገረ ስብከት ከመምጣቴ በፊት ያው አሁን እኛ በኮረና ምክንያት አንገናኝም። እንደዚህ እንደ ኢትዮጵያ ጥምቀት ይቅርና ቤተ ክርስቲያን እንኳን የለም። ስለዚህ ብዙውን የምንሰራው በኦንላይን ነው፣ በቴሌኮንፈረንስ ነው እና በቴሌኮንፈረንስ ስብሰባ አድርገን የተወሰነ ገንዘብ እየጠየቅን ነው። ግን እዚህ መምጣቴ ቃል ገብቼ የመጣሁት ሂጅ አይቼ እንደገና በስነ ስርዓት እንትንላለን ነው። አሁን ይህ እንግዲህ አጠቃላይ መረዳት እንደሚያስፈልግ እናምናለን፣ እኛም ሁላችንም እናምናለን። በጣም አስፈላጊ ነገር ነው። አሁን የነበረው ችግር ሁለት ነበረ። እኛ ውጭ ሀገር ላለ ነው ሰዎች፣ የመጀመሪያው የአሰራር ችግር ነው። ውጭ ሀገር የሚኖረው ህዝብ በውጭ ያለውን ህዝብ አሰራር ነው የሚከተለው። አንድ ብር ከሰጠ የአንድ ብር የት እንደዋለ ማወቅ ይፈልጋል። ሌላ ሁለት ለመጨመር ማለት ነው። ለአንድ ቀን ይሰጠን ይችላል፣ ካላየ ግን ለሚቀጥለው አይሰጥም። ስለዚህ እኛ አደራ የሚሉን ስንሰጣችሁ ልክ
የተራቡ ሰዎች አሉ ካላችሁ ሲበሉ ማየት አለብን ነው የሚለው ሰው የሰጠናቸው ገንዘብ ሁሉ ለነሱ ለራባቸው ለቀን መሆን አለበት የሚል ነው የሚፈልጉት ስለዚህ አሁን ይሄ በማዕከል መቋቋሙ መልካም ሆኖ እንደገና እኛ ምንልከው ገንዘብ በምንሰጠው ልክ እዚያ ሄዶ ሰውን ተወክሎ እንደውም እኔ እንደማሳሰቢያ የምሰጠው የዚህ የርዳታ ኮሚቴው የውጭ ኮሚቴ ቢኖራችሁ የውጭ ከውጭ ጋር የሚሰሩ አብረው ቢኖሯችሁና ልክ ከዚያ ገንዘብ በመጣ ጊዜ ወይም ሰው ተወክሎ አብረው ሄዶ የሚሰጥ ነገር እንዲኖር ስለዚህ ይሄ በጣም ትልቅ ነገር ነው ሌላው እኛ በጣም ጿሚዎች ነን ኢትዮጵያውያን እና ያልተጠቀምንበት ነገር ነው እኔ አሁን በዚህ ሰሞን አሁን የሚከተለው ሳምንት ነነዌ ናት ስለዚህ ሰው ነነዌን ምሳህን አትብላ ነው ያለው ምሳአት ትብላ ጾሙን ዋል ራብን ተለማመድ እንዴት እንደሚራቡ ሰዎች ወቅ ስለዚህ ምሳህን ለችግረኞች ስጥ አሁን በኢትዮጵያ እንግዲህ ወደ 50 ሚሊዮን ህዝብ አለ ከ50 ሚሊዮን 10 ሚሊዮን እንኳን ቢጾም ማለት ነው 10 ሚሊዮን እንኳን ቢጾም የሶስት ቀን ምሳ ቢሰጥ ያንድ ቀን ምሳ 10 ብር ቢሆን በኢትዮጵያ እንግዲህ ውጭ ሀገር ያለው ነው እንትንምለው 10 ሚሊዮን ጊዜ 10 ስንት ነው የሚሆነው ይሄ ከፍተኛ ነገር ነው እና ይሄንን ማለማመድ ነው እኛ የፈለግነው ይሄን ቁርሱን ለችግረኛ እንዲሰጥ ቁርሱን ያልሰጠ ክርስቲያን ቁጣባ ዘዴ ተማረ እንጂ ጾመ ማለት አንችልም ስለዚህ ጾማችን አጀንዳ ሊኖረው ይገባል እንላለን ስለዚህ በዚህ ጾም ይሄንን አብረን እንድአብሩ ሰው እንትን እንዲል አካውንት ደግሞ ውጭ ሀገር ላለነው ሰዎች አካውንት ብቻ ሳይሆን ሶፍት አለ የዚህ ሀገር አለ የውጭ ሀገር መላኪያ እሱንም አብራችሁ ብትጽፉልንና ጠቅላላሱ ቢለጠፍልን ልክ ለጠቅላይ ቤተክህነቱ ለከፈተው ይሄ አንድ ማዕከል መሆኑ በጣም የምንወደው ቤተክርስቲያንን አናምንም ማለት አንችልም ቤተክርስቲያንን ማመን አለብን ቤተክርስቲያን ምሰራው ስራ ተአማኒነት አለው ብለን እኛ ጳጳሳቱ ራሳችን መናገር አለብን ስለዚህ ይሄንን ማድረጋችሁ ደስ ብሎናል እና በጣም እንሰራለን ይሄንን ይሄዳለሁ ነው አሁን ሲሄድ 10 ሀገረ ስብከት አሁን ስራ ጀምሯል 10 ሀገረ ስብከቶች አንድ ላይ ሆነን እርዳታ እንሰበስባለን የዚህ ሀገር ገንዘብ ትንሹ ብዙ ነው ወደዚህ ሲመጣ አጋርነታችን እንገልጻለን አሁንም እየሰበሰብነው አለ መናገር አልፈልግም ምክንያቱም ገና ብዙ እንሰበስባለን ብለን ስለምናስብ ስለዚህ እግዚአብሔር ሀገራችን ይባርክልን ይሄ ከኛ አቅም በላይ አይደለም ከተባበረ አሁን ያለው ነገር ከእግዚአብሔርና ከእግዚአብሔር ምሕረትና ከኛ ቀን በላይ አይደለም ሁሉ ነገር ከእግዚአብሔር ምሕረት በታች ነው እኛ ደግሞ ከእግዚአብሔር ምሕረት ጠያቂዎች ከሆነ ድረስ ሁሉ ነገር ከኛ በታች ነው እስከተባበርንና ታማኝስ ከሆነ ድረስ የማይሰራ ነገር የለም ትንሽ ነው ይሄ በጣም ትንሽ ነው ብዙ ህዝብ ነው ያለንኛ ጥቂት ህዝብ ብዙ ነገር ይሰራል ስለዚህ ይሄንን ለማድረግን ሞክር እግዚአብሔር ይርዳን ባቶቻችን እግዚአብሔር ያቆይልን ስለወሰናችሁ በጣም ደስ ብሎናል ይህንን ውሳኔ ደግሞ ለማስፈጸም ቃል እንገባለን አመሰግናለሁ ጽሁፋታች አሁን ያሬድ የኢትዮጵያ ኦርቶዶክስ ቤተክርስቲያን መንበር ፓትርያርክ የጠቅላይ ቤተክህነት ዋና ስራ አስኪያጅ የሩሲያ ሀገረ ስብከት እንዲሁም የሰበካ ጉባኤ ማደራጃ መምሪያ ሊቀ ጳጳስ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ የሲዳማ ጌዲዮና ቡርጂ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከዜዲቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ በታችም ብፁዕ አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ሊቀ ጳጳስና እዚህ ቦታ ላይ በኮሚቴ ኃላፊነት የተገኛችሁ ወንድሞቼ እህቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በእነዚህ በተጠቀሱት ሁለት ቦታዎች ማለትም በመተከል እንዲሁም በትግራይ በተከሰተው ሰብአዊ ቀውስ ጉዳዩ ከተጀመረበት ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ቤተክርስቲያኗ በሰጠችው ተልእኮና እንዲሁም መንግስት ደግሞ ባስቀመጠለት አቅጣጫና በተስማማበት ውል ስምምነት መሰረት ፕሮጀክቶችን ቀርጾ ከልዩ ልዩ ለጋሽ ድርጅቶች ጋር በመነጋገር ላይ ይገኛል። በአጠቃላይ እንግዲህ ለነዚህ ቦታዎች ላይ በኢትዮጵያ 81 ሚሊዮን ብር የሚደርስ ሰፊ ፕሮጀክት ቀርጾ ለጋሽ ድርጅቶች ሰጥቷል። በአሁኑ ሰዓት በአጠቃላይ 35 ሚሊዮን 940 ሺህ ብር የሚሆን መልስ አግኝተናል።
የፕሮጀክት ስምምነቶችን ተፈራርመናል ከአንዳንዶቹ ጋር ማልባት በሚቀጥሉት ባንድ ሳምንት ውስጥ ገንዘቡን የምናገኝ ይሆናል ማለት ነው። እንግዲህ በዚህ ቦታ ላይ ለንሰራ ያሰብናቸው በ75% እና ከዛ በላይ የሚሆነው የምግብ አቅርቦት ነው። ምግብ አቅርቦት እንግዲህ በአካባቢው ካለው ነባራዊ ሁኔታ አንፃር እህል ወስዶ ትንሽ መስጠቱ ላስቸግር ስለሚችል ያለቀለት እህል ማለት እንደ ዱቄት የመሳሰልና ለወጣውጥ የሚሆን የጥራጥሬዎች የተከካ ጥራጥሬዎችን የመሳሰሉትና ህፃናት ደግሞ የሚመገቡት አልሚ ምግብ የመሳሰሉት እነዚህን ለማቅረብ አስበናል። በአሁኑ ሰዓት ወደ 6500 የሚሆኑ በተለይ በራያ ዘቦና ራያ ጨርጨር አካባቢ የቤት ቁሳቁስ አብዛኞቹ የተፈናቀሉ እንደመሆናቸው መጠን ለእነሱ አድለናል። በአሁኑ ሰዓትም እየታደለ ይገኛል። በአንዳንድ ቦታዎች ላይ እንግዲህ ማህበረሰቡ ተፈናቅሎ በአንድ አካባቢ የሚኖርበት ቦታ ባደረግነው ጥናት መሰረት ከፍተኛ ችግር ያለው አንዳንዱ የመጠጥ ውሃ አለ፣ አንዳንድ ደግሞ ኢቭን የንጽህና መጠበቂያ ቁሳቁሶችና እንዲሁም ደግሞ መጸዳጃ ቤቶች ስለሌላቸው በዚህ ሰዓት በመቀሌ በሚገኙት የተፈናቀሉት ሰዎች በሚገኙበት ቦታ ላይ የልማትና ክርስቲያናዊ ተራድኦ ኮሚሽን ትግራይ ባለው ማስተባበሪያ ጽህፈት ቤታችን አማካኝነት የመጸዳጃ ቤቶችን እየሰራ ነው። የተሰባበሩና ጥገና የሚያስፈልጋቸው የውሃ መስመሮችንም እንደዚሁ በፕሮጀክቱ አካል የታቀፉ ናቸው። ስለዚህ በአጠቃላይ እንግዲህ በ35,940,000 በአሁኑ ሰዓት እንቅስቃሴ ጀምረናል። ይህ እንቅስቃሴ ለሚቀጥሉት ሳምንታት ይቆያል። አጠቃላይ የፕሮጀክት ዘመናችን እስከ 3 ወር እና እስከ 6 ወር የሚቆይ ነው የተገባ ነው ስምምነት። ከዚህ በኋላ የቀረውን እንግዲህ ወደ 48,000,000 የሚሆን ደግሞ በተጨማሪ ከለጋሽ ድርጅቶች እናገኛለን ብለን ተስፋ በማድረግ ላይ ነን። በአጠቃላይ እንግዲህ ኮሚሽኑ ከመሳል ድርጅቶች ጋር ይህንንና ተጨማሪ ቤተክርስቲያኗ በምትሰጠው አቅጣጫና መመሪያ መሰረት ደግሞ ተጨማሪ ስራዎችን እየሰራ የሚገኝ መሆኑን ይህንን ለማሳወቅ ነው። እግዚአብሔር ይስጥልኝ። ቀሲስ መዝገቡ ባላለው ከቅዱስ ስላሴ መንፈሳዊ ኮሌጅ የትምህርት ክፍል ምክትል ኃላፊ ሆኜ ነው የምሰራው። በዚህ አሁን የቋሚ ሲኖዶስ በወሰነውና አዲስ እንዲቋቋም ባስቀመጠው መመሪያ መሰረት የተቋቋመው የበጎ አድራጎት ኮሚቴ አባል ሆኜ ነው የምሰራው ወይንም ደግሞ የማገለግለው። እንግዲህ ይሄ አባልነት ማን ነው? ይሄ ኮሚቴ ተቋቋመበት ዋናው አላማ እርዳታ የማሰባሰብ ነው። በተለይ በትግራይና በቤኒሻንጉል መተከል የተፈጸሙ ጥፋቶች አሉ። አብያተ ክርስቲያናት ወድመዋል። ህዝቦች፣ የሰው ልጆች ሞተዋል። ብዙ ንብረቶች ወድመዋል። የእምነት ቤቶች በአጠቃላይ ጉዳት ደርሶባቸዋል። አሁንም ድረስ ህዝቡ በተፈጠሩት ጥፋቶችና በተከሰተው ጦርነት ምክንያት እንግልት ላይ ነው ያለው። በተለይ በአሁኑ ሰዓት ደግሞ የትግራይ ማህበረሰብ እየተቸገረ ያለ መሆኑን የተረዳ ነው። እንዴት ወደዚህ ጥፋት ውስጥ ልንገባ ቻልን? ችግሮች ከመፈጠራቸው በፊት ሊፈጠሩ ሊደረጉ የሚገባቸውን ነገሮች ማድረጉ ቢቀድም ጥሩ ነበረ። አሁን ያለን አማራጭ እርዳታ ማድረግ ነው። በምግብ፣ በአልባሳት፣ በማቴሪያል የሚያስፈልጋቸውን ነገር መርዳትና ማገዝ ነው። አንዱ እሱ ነው። ሁለተኛው ደግሞ የስነ ልቡና መረበሽም አለ፣ ወይንም ደግሞ የውስጥ ህይወት ግራ መጋባት፣ መጨነቅ፣ ያንን በማስተማር ህዝቡን እንዲጽናና ማድረግና ዳግመኛ እግዚአብሔርን ተስፋ አድርጎ ከቤተ ክርስቲያን አባቶች የሚሰጠውን መመሪያ ተቀብሎ በእምነትና በጸሎት ህይወት እንድናጽናናቸው የምንገደድበት ተልእኮ ነው። ይህንን እንግዲህ እያሰብንም ያለናቸው ነገሮች አሉ። ማዕከሉን በሰፊው ኮሚቴው እያቀዳቸው ያሉ ነገሮች አሉ። በሁለቱም ገንዘብ በማሰባሰብም እርዳታውን በማጠናከር እና በማስተማርም በኩል ማለት ነው። እንግዲህ እኔ ከቅድስት ስላሴ መንፈሳዊ ዩኒቨርሲቲ የመጣሁ እንደመሆኔ መጠን ገና ችግሮች በተለይ በቤኒሻንጉል
መተከል ችግሮች ተፈጠሩ ጥፋት የሰው ልጅ ንብረቶቻቸውን ሀብቶቻቸውን አጡ የሚል ነገር በተሰማ ወቅት ወዲያውኑ እንግዲህ ምላሽ የተሰጠው ይሄውም አጠቃላይ በተቋሙ ያሉ ሰራተኞች መምራንም ሰራተኞችም ሁሉ የወር ደሞዛቸውን እንዲለቁ ያ ሰዎችን እርዱ ለማለት መጀመሪያኛ መርዳት አለብን እኛ በማድረግ ካላሳየን ሌሎች ደሞ እንዲሰጡ መጠየቁ ልባው ያይሆንም ስለዚህ ያንዳንዱ ሰራተኛ ከወር ደሞዙ ተቀናሽ ሆኖ እስከ 1 ሚሊዮን ድረስ ያህል ነው እርዳታ ወጪ የተደረገው ተቋሙም ደሞ በራሱ በኩል የሚሰጠው አለ ይሄንን ከመምራን ከሰራተኞች የተደረገውን ወጪ ግምት ውስጥ አስገብቶ ስለዚህ በገንዘብም በሚያስፈልገውም ነገር ለመርዳት ቀድሞ ነው ያሰበበትም ይሄም ተፈጻሚ የሚሆንበትን መንገድ ያመቻቸ ነው ያለው ቀደም እንደገለጽኩት ደግሞ በስነ ልቦና የተጎዱ እነዛን የማጽናናት የማረጋጋት ልቦናቸውን የመመለስ ቤተክርስቲያንን አሁንም ደግሞ እንዲቀበሉ እንዲያምኑ ምክንያቱም አሁን ከምንሰማቸው አቋያ ቤተክርስቲያን ላይ ተስፋ የመቁረጥ ነገር የሚያሳዩ አሉ። ቤተክርስቲያንን በምንም ታምር መጠራጠር የለብንም። እናታችን ናት፣ ቤታችን ናት፣ አባቶቻችንን ማመን አለብን፣ ቤተክርስቲያንን ማመን አለብን። እንግዲህም ቢሆን በጸሎትም ቢሆን በአገልግሎትም በሚያስፈልገው ሁሉ ቀድማ የምትደርስ ቤተክርስቲያን ናት። ይሄ እየተደረገ ነው ያለውና ናልባት ከዚህ በበለጠ እዚህ የገባንበትን ችግር ለመቅረፍ ምን መስራት አለብን? ምን ማድረግ አለብን? እንደ ሀገር ላሉት ችግሮች ሁሉ እንደ ቤተክርስቲያን አገልጋዮች ምን መስራት አለብን? ብዙ ስራ የሚጠይቁ መመካከር፣ እቅድ ማውጣት፣ ተግባራዊ ማድረግ የሚፈልጉ ነገሮች አሉ። እነዛን በሂደት የምናሳካ ሆኖ አሁን ግን ላለው ችግር በምን ችለው አቅም እየረዳን ያለ ነው። በዚህ አጋጣሚም በሀገር ውስጥም በውጭም ያሉ እህቶች ወንድሞች አሁን በተከፈተው የኢትዮጵያ ንግድ ባንክ አካውንት ምናልባት የተለያዩ አካውንቶች ሊከፈቱ ይችላሉ፣ የተለያዩ ኮሚቴዎች ሊሰባሰቡ ይችላሉ። ቀና ከቀና ሐሳብ በመነሳት በበኩላችን እንርዳ በማለት ሊያስቡ ይችላሉ። ያ በጣም መልካም ነገር ነው። ግን ተአማኒነት እንዲኖረውና የሚሰበሰቡ ገንዘቦች በአንድ ማዕከላዊ በሆነ የኢትዮጵያ ንግድ ባንክ አማካኝነት ተሰባስበው ወደሚፈልገበት ቦታ መሄድ ስለሚኖርባቸው ቤተክርስቲያኗ የከፈተችው ይሄ አንድ አካውንት ብቻ ነው በአባቶቻችን የተገለጸውና አሁን አክቲቭ ሆኖ ያለው በሱ ብቻ እንዲጠቀሙ ነው የምንመክረው። ሌሎች አካውንቶች ሁሉ ቤተክርስቲያኗ የማታቃቸው መሆናቸውን በዚሁ አጋጣሚ መግለጽ እንፈልጋለን እና የሚላኩት ገንዘቦች ሁሉ ቦታቸው ላይ አላማውን የሚያሳኩ እንዲሆኑ እኛም በኮሚቴነት ያለ ነው እየሰራን ያለ ነው። በትክክልም መሆንም አለበት። ያ መሆን ካልቻለ ደግሞ በጣም አስቸጋሪ ነው የሚሆነው። ግን በእርግጠኝነት መናገር የምችለው የሚሰበሰቡ ገንዘቦች ሁሉ በቀጥታ ወደሚመለከታቸው ቦታዎች ሄደው አላማቸውን የሚያሳኩ መሆናቸውን በዚህ አጋጣሚ አስረግጬ መናገር እፈልጋለሁ። እንግዲህ የቤተክርስቲያን ጥሪ ነው። ሁሉም የቤተክርስቲያን ሰዎች በአገር ውስጥም በውጭም ያሉ ሁሉ ይህንን ጥሪ ተቀብለው በሚችሉት አቅም እንዲረዱ በቤተክርስቲያን ስም ጥሪያችንን ማስተላለፍ እፈልጋለሁ። አመሰግናለሁ። አመሰግናለሁ። ስሜው ውብሸት ወቶሮ ይባላል። የአዚያ ቢይ ኮሚቴ አባል ነኝ። በማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ዋና ጻፊ ነኝ። እንግዲህ የቤተክርስቲያን ካላት ተቋም አንዱ ማህበረ ቅዱሳን ነውና ኮሚቴም ሲቋቋም ከተለያዩ ተቋማት መምሪያዎች የተወጣጡ አባላት የተቋቋመ በመሆኑ ከማህበረ ቅዱሳንም ተወክዬ ነው የመጣሁትና የዚህ ኮሚቴ አባል ነኝ። እንግዲህ ኮሚቴው ወደ 13 የሚሆኑ አባላት ያሉት አብይ ኮሚቴ ነው ተቋቋመው። በስሩ የተለያዩ ንዑሳን ኮሚቴዎች በቀጣይ የሚቋቋም ይሆናል። ይህ አብይ ኮሚቴ የሚሰራውን ስራ እንግዲህ ከተቋቋመበት ቀን ጀምሮ የሚሰራውን ስራ እቅድ እያወጣ ነው ያለው። በእቅዱ መሰረት በዋናነት የሚያስፈልገውን ድጋፍ በአይነትም በገንዘብም ከመሰብሰብ በመጀመር ለተጎዱ አካላት ለሚያስፈልጋቸው አካላት እያጠና ጥናት እያደረገ ማድረስ ነው በዋናነት ድርሻው። ከዛ ጎን ለጎን ግን እነዚህ ተጎዱ አካላት የሚፈልጉት ድጋፍ ብቻ ሰብአዊ ድጋፍ ብቻ አይደለም። ትምህርት ያስፈልጋል፣ ማጽናናት ያስፈልጋል፣ ቃለ እግዚአብሔር ያስፈልጋል። እነዚህ ተጎዱ ሰዎች ለማረጋጋትና በዛም ዙሪያ ሰፋ ያለ ስራ ለመስራት እቅዱን በአግባቡ እያየን ያለና እንግዲህ ዛሬ በይፋ መግለጫ በመስጠት
ብፁዓን አባቶች ተገኝተው መግለጫ በመስጠት ስራውን ጀምሯል። ከዚህ በኋላ እንግዲህ ሁሉን በማስተባበር ስራውን በሰፊ የሚሄድበት ይሆናል ማለት ነው። ዝርዝር ጉዳዮችን በየመዋቅሩ በተለያዩ ሚዲያዎች እየገለጽን በማህበራዊ ሚዲያም በሌሎች ሚዲያዎችም ምን መሰራት እንዳለበት እንዴት እንደምንሰራ ያስብናቸው ነገሮች በሙሉ እየገለጽን የምንሄድ ይሆናል ማለት ነው። እንግዲህ ጦርነት ከተካሄደ በጦርነት ውስጥ ጉዳት አይቀርም። በምን መልኩ ይሁን ቤት መቅጣጫ ይሁን ጉዳት መድረሱ አይቀርም። ለጉዳት ደግሞ ብዙ ጊዜ ተጋላጭ የሆኑ አካላት አሉ። በጣም እንደሚታወቀው በጣም ተጋላጭ የሚሆኑ አካላት አሉ። በተለይ ግን ገዳማትና አብነት ትምህርት ቤቶች አኗኗራቸው ከከተማ ራቅ ያለ ለጉዞ አመቺ ባልሆነበት ቦታ የሚኖሩ እንደመሆናቸው መጠን ሌሎች ምዕመናን የሚያገኙትን ሌላው ህዝብ የሚያገኘውን ድጋፍ እንኳን በአግባቡ ማግኘት የሚችሉበት ሁኔታ የለም። ስለዚህ ለችግር ተጋላጭነታቸው ከሌላው የበለጠ ነው ማለት ነው። ስለዚህ ከሌላው በለጠ ለዚህ ችግር ተጋላጭ ናቸውና አንዱ እነዚህን ለችግር የተጋለጡትን በምን መልኩ ቶሎ መድረስ አለብን የሚል ነው። ቤተክርስቲያንም እንግዲህ መላው ህዝብን የተጎዳው በሙሉ ነው መደገፍ ያለበት። ባይበልጥ ደግሞ ገዳማትና አብነት ትምህርት ቤቶች አብነት መምህራንና ተማሪዎች በሙሉ በዚህ ድጋፍ የሚካተቱበት ቶሎ ልንደርስ የምንችልበት። ከዛ ውጭም ደግሞ በቤተክርስቲያን ላይ ብዙ ጉዳት እንደደረሰ ይስማል። በቀጣይ በጥናት የሚረጋገጥ ሆኖ እነዚህን የፈረሱትን መልሶ የመጠገን የመስራት የማቋቋም የተሰበተኑትም ተማሪዎች የመሰብሰብ ተልቅ ድርሻ ያስፈልጋልና ከዛን ጻር እንግዲህ ጥናት አንዱ ነው። ማንኛውም ስራ ለመስራት ጥናት ያስፈልጋል። የዚህ ኮሚቴ ስራ ድጋፍን ከመስጠትና ከማሰባሰብ ጎን ለጎን ጥናት ማጥናት አንዱ ነው። ጥናት ያጠና ምንያት ጉዳት እንደደረሰ ለዚህ ጉዳት ምን ማድረግ እንዳለብን ቀጣይ ምን ስራ እንደሚጠብቀንም በአግባቡ የምናሳይበት ይሆናል ማለት ነው። እንግዲህ ከጦርነቱ በፊት ቤተክርስቲያን የምትችለውን ያህል ስራ ሰርታለች ብለን እናምናለን። ጦርነቱ እንዳይኖር ለማድረግ በተለያየ ጊዜ ስለ ሰላም የምትሰጣቸው ትምህርቶች እጅግ በጣም ሰፊ ትምህርቶችን ስትሰጥ ነበር። እንደውም 2011 ላይ የህዝብ ካሪኩለም ቀርጻ ስርዓት አዘጋጅታ ከቀጥታ ስምሪት ያደረገችበት እያንዳንዱ ሀገረ ስብከት ከጠቅላይ ቤተ ክህነት እስከ እያንዳንዱ ሀገረ ስብከት የደረሰበት ስለ ሰላምና ስለ አንድነት፣ ስለ ህብረት፣ ስለ ሰላም ጥቅም ጦርነት ቢመጣ ግጭት ቢመጣ የምንጎዳው ጉዳት ምን ያህል ጉዳት እንደሚያስከትል እና ከዚህ ሁላችንም መቆጠብ እንዳለብን ስለ ሰላም ሁላችን ዘብ መቆም አለብን የሚለው ትምህርት በሰፊው 2011 ላይ የሰጠችበት ሁኔታ አለ። ከዛ ውጭም ግን የሲኖዶስ ስብሰባ በተደረገ ቁጥር በመግለጫዋ ስለ ሰላም ስለ አንድነት የሚፈጠሩ ችግሮችን በመነጋገር ስለ መፍታት ያልተናገረችበት ያልገለጸችበት ጊዜ የለም። ይህም ብቻ አይደለም፣ በተለያየ ጊዜ ኮሚቴዎችን በማቋቋም ከሀገር ሽማግሌዎችም ጋር በመሆን የሚመለከታቸውን አካላት በዚህ ዙሪያ ማነጋገር ያለባትን አካላት ተመላልሳ በቅዱስ አባታችን መሪነት በተለያዩ ጊዜዎች ተመላልሳ ስለ ሰላም ስትሰብክ ስትናገር ለማስታረቅ ስትሞክር ነበረ። እንግዲህ ይሄ ብቻም አይደለም፣ የገዳማት አባቶች ጭምር ከታላላቅ ገዳማት የተወጣጡ አባቶች ጭምር ወደ እነዚህ ቦታዎች እየሄዱ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር፣ ከግጭት ስለ መውጣት ጦርነት አማራጭ አለመሆኑን በተደጋጋሚ ሲያስተባብሩ ነበር። የአብነት መምህራንም ጭምር በተላል ገዳማት አብነት ትምህርት ቤቶች ያሉ አብነት መምህራን ጭምር ይህን ስራ በሰፊው ሲሰሩ ነበር። አለመታደል ሆኖ እነዚህ ነገሮች ውጤታማ አልሆኑም። ጦርነቱን ግጭቱን ማስቀረት አልቻለም እስካሁን ድረስ። እንግዲህ ወደ ግጭቱ ከተገባ በኋላ ደግሞ ሁለተኛው አማራጭ በግጭቱ ውስጥ የተጎዱትን አካላት የመደገፍ የመርዳት የማቋቋም የመመለስ ደግሞ የቤተክርስቲያን ድርሻዋ ነው ማለት ነው። ስለዚህ አሁንም ቤተክርስቲያን ከዚህ በፊት በተለያዩ ሙከራዎችን ስታደርግ ነበር። በተለያዩ ተቋማቶቿ በኩል ድጋፎች እንዲደርሱ ጥናቶች እንዲደረጉ ስታደርግ ነበር። አሁንም በተደራጀ መልኩ ጥናት እንዲደረግና ድጋፉ እንዲደርስ የሚል ደግሞ በሰፊው ኮሚቴ አቋቁማለችና ይህ ኮሚቴ ጥናት ማጥናትም አንዱ አላማው አድርጎ የሚያጠና ማጥናት ብቻ ሳይሆን በቀጣይም እንዲያሉ ችግሮች እንዳይከሰቱ ምን መደረግ አለበት የሚለውንም የመፍትሄ አማራጭ ለአባቶች ለሚመለከታቸው ማቅረብ አንዱ ድርሻው ሆኖ የሚሰራ ይሆናል ማለት ነው። እነዚህ ሁሉ በእቅድ የተካተቱና በስራው የሚሰሩ ስራዎች ናቸው። ለቁጥጥር እንዲመች የተከፈተው አካውንት አንድ አካውንት ነው። ሁሉም ከሀገር ውስጥ የሚሆን ከሀገር ውጭ በተለያዩ ማህበራትም ይሁን በተለያዩ አጥቢያዎችም ይሁን በተለያዩ አካላት የሚሰበሰበው ተሰብስቦ ወደዚህ አካውንት መግባት አለበት ነው። እዚህ አካውንት ላይ ያለው መነሻ በማድረግ ይህን የተሰበሰበው ገንዘብ ታሳቢ በማድረግ ነው ድጋፍ የሚደርሰው። ስለዚህ ወደዚህ አካውንት ለማምጣት ግን መጀመሪያ መሰብሰብ ያስፈልጋል። እያንዳንዱ ሰው 10 እና 20 ብር ሊያስገባ ይችላል። 10 እና 20 ብርም 5 ብርም በጋራ ተሰብስቦ በአንድ ላይ መምጣት መቻል አለበት። ይሄን ደግሞ በተለያየ ቦታ ያሉ አጥቢያዎችም ማህበራትም የተለያዩ አካላት ሊሰሩ ይችላሉ። ይሄን በራሳቸው መንገድ በሚመቻቸው መንገድ እየሰበሰቡ
ወደ አንድ ያደረጉ ማስገባት የሚችሉበት ሁኔታ አለ። በአግሩጭም ያሉት የተለያዩ አማራጮችም በመጠቀም ገንዘብ መሰብሰብ ይችላሉ። ጎፈንድሚም የተለያዩ አማራጮችን መጠቀም ገንዘብ መሰብሰቢያ መንገድ ስለሆነ ለመሰብሰብ የሚያቀል መንገድ ስለሆነ ይሄንን ሁሉም ማድረግ ይችላል። ነገር ግን የተሰበሰበው ገንዘብ በመጨረሻው ወደዚህኛው አካውንት መግባት አለበት ነው። ለቁጥጥርም ለምሪትም እንዲመች ቅዱስ ሲኖዶስ የወሰነ ቋሚ ሲኖዶስ ውሳኔ እየሰጠ ስርጭት የሚካሄድ በመሆኑ ሁሉም የተሰበሰበው ወደ አንድ መግባት መቻል አለበት የሚለው ሐሳብ ነው እንጂ በራሳቸው የሚሰበስቡበት መንገድን የሚገድብ አይደለም ማለት ነው። አመሰግናለሁ። እግዚአብሔር ይስጥልኝ እኔም